ሁለቱን የሰራው በርኖስ አርት ጋለሪ ማለት ይሄ ነው በደብረ ታቦር ዛሬ ይመረቃል ላይቭ ነው ያለው ሰላም በላችሁ አላችሁ ብራንድኛሉ እኔማ ለራሴ ፈጥ ነበር ምን ብራትና እና ጉብዝና ኑሮኝ ከታጁ እቀየምሻለሁ እንደሱ ማለት አይገባም ያማ ቢሆን ኑሮ ወትሮ ያልነበረሽን ጀግንነት ቆራጠኝነትና ብላተኝነት ዛሬ ከየት ይመጣል ብለሽ ጌታዬ አባታዬ የእርሶ ፈራሃ በልቦ ነው ማደሩ የልቦ ቀናነት የዋህነት ሆኖ እንጂ ለዚህ ሁሉ ነገር መሳካት ምክንያት በጀግንነትዎን ቢሆን አይታመም ይኸው በዚህ ይትመሰክራለሁ አንቺ እሰጥ ሁሉ ቁንጮ ነሽ ለአድዋ ጦርነት የራስሽን ተስፋሽ ጋር ያዘመች ከዛም አልፎ ሲካዘጋጀሽ የቆሰሉትን ያከምሽ የሞቱትንም የቀበርሽ ተስካራቸውንም ያወጣሽ ልጆቻቸውንም ያሳደግሽ እረቴ ጌታይቱ አንቺ ልጅ ነሽ ጣሊያንን አሳፍረሽ ለአድዋ ጦርነት ራስሽን ሰውተሽ አዲስ አበባን ቆረቆርሽ የሰዎች መተናገጃ ሆቴል ከፈትሽ አንቺ ሁሉን ፈርቀዳሽ
كنم غار انجان لب مكاري انجان قال تناغار يونن نو لولم دي يابقاش جيت جتايتو بولتو ميلانش مسكاري ني وانديون كله نغير انجامر سرا انجامر كمشت غار تماكر انام بزيو نا بلالا بمسراش تولد تذكرشان يا تزشان سمشن بلتوش لبسان تفرتاك يولاشان يا ملانشي هاول تشنو عطي مني لك انت تناكروت كأن بكبرة زمن بوالا لجوشوا لنا تاشو لنكس تاشو ماستوشان لاو اني مسنك يونا تشوزن بسولك تبوتوا هاول توانا قوم مني لكم አይቱም ዛሬ መሪያችን ናቸው ኢትዮጵያ ለዘላለም ትኑር የሚተበገበተን ወጣቶች በመተካትና ስልጣን እንዲያገኙ በማድረግ የተሻለ ህይወት እንዲመሩን በማድረግ ከፍተኛውን ስራ እየሰራን ያለው በተጨማሪም የደብረታቦር ከተማ አስተዳደርም ከፍተኛ በጀት በመበጀት የባህል ቡድኖችን በማጠናከር ሁሉ ነገር ገዘዎችን ያረጋግልና የሚገኘውና ለከተማ አስተዳደራችን አንዴ ወቅ ደበቅ ያለ ሞራል ስኩል ለባካችን ታላቅ መስራ አስተልን በጣም እናመሰግናለን ከዚህ በመቀጠል የንኳን ደና መጣችሁ
በፊት አይሰራም መሰከ ፈረሱ ላይ ነው የጓንደና መጣችሁ ንግግርና የሁልት ስራውን አጭር ሪፖርት የሚያቀርቡልን እንግዲሁም እንታስተላልፋና እንግዳገም የሚጋብዙልን ቄስ መልካሙ ላቀ ይሆናሉ። እርሳቸውን በክብር ወደ መድረክ እንሸኙልኝ በታላቅ አክብሮት ጋብዛለሁ። ሞራል ሞራል ስትልን እንደምን አደራችሁ? የተከበሩ አቶ ደሴ መኮንን የደብረታቦር ከተማ አስተዳደር ከንቲባ፣ የተከበሩ አቶ የእቴጌ ጣይቱ ሐውልት ያው እንደምታዩት ለምርቃ የተዘጋጀ ነው። ዙሪያውን አራት አንበሶች አሉ። ለማታውቁት ቦታውን ወደ ፋርዳ ሜጃ ድሮ ዳባ ማጠቢያ በሚባለው ቦታ ነው የተሰራው። እንግዲህ እንደምታዩት ይገለጣል። በርካታ እንግዲህ ያው እንግዲህ ለፕሮግራሙ መሳተፍ ላልቻላችሁት ነው ላይቭ የገባሁት። እንኳን ደስ አላችሁ። እቴጌ ጣይቱ ብራንዝ የኢትዮጵያ በትውልድ ቀየዋ ደብረታቦር የመታሰቢያው ሐውልቷ ከደቂቃዎች በኋላ ይመረቃል። ለዚህም መሳካት በርካታ ሰዎች በተለይ የቤት ማህበር ተደራጅተው የሚሰሩ 8000 አካባቢ መስለኛል ባልሳሳት 1000 ብር አዋጣው ወደ 8 ሚሊዮን እንዲሁም ቃሪውን ደግሞ የደብረታቦር ከተማ አስተዳደር በመሸፈን እንግዲህ በትውልድ ቀየዋ ደብረታቦር ከተማ ብራንዝ የኢትዮጵያ ክርስትና የተነሳችበትና የተወለደችበት ደብረታቦር እንዲህ በመታየት መልኩ በክብር ለመመረቅ ሰዓታት ቀርተውታል። ያው ጃኖ ለብሰዋል ወጣቶችም እንደምታያቸው። ያው እንግዲህ የአራት አንበሳ አለው ዙሪያውን ሰርክል ነው። ከሰርክሉ ቶፕ ላይ ሆናችሁ ስታዩት ደግሞ አደይ አበባ ይታያችኋል። አደይ አበባ ደግሞ ያው አዲስ አበባን የመሰረተቻት እቴጌ ጣይቱ ስለሆነች ያንን ተሳቢ በማድረግ ነው። ይሄኛው የምታዩት ከላይ ቶፕ ላይ ስታዩት የአበባ ቅርጽ አለው እና ከሐውልቱ ምርቃን በኋላ ደግሞ የቅዱስ መርቆሬዎስ በዓል በድምቀት ይከበራል። እንኳን አደረሳችሁ። ያው እንግዲህ በሚቀጥለው አመት ደግሞ ያልመጣችሁ አገራችን ሰላሙና ለማክበር ያብቃን። አመሰግናለሁ። ተመልሼ እመለሳለሁ። ያው እንግዲህ እንደምታዩት ሰርፕራይዝ ነው። እንግዲህ የመሰረት ድንጋዩ የተጣለው የካቲት 23 2015 ዓመተ ምህረት ነው። አቶ በፍርዱ ላይ ብለህ ነው ሰላም በላቸው እንኳን አደረሳችሁ በላቸው። እስኪ አቶ በፍርዱ ያስተማራችሁ የለም እስኪ እንያችሁ ጋሽ እንኳን አደረሳችሁ በላቸው። እንኳን አብሮ ደስ አለን ጋሼ። እናመሰግናለን።